ኢትዮ ቴሌኮም እና የፌደራል ጠቅላይ ፍርድ ቤት ዲጂታል የዳኝነት አገልግሎትን ተግባራዊ ለማድረግ የሚያስችል የመግባቢያ ስምምነት ተፈራርሟል። ስምምነቱ የፌደራል ፍርድ ቤቶች አገልግሎት አሰጣጥን በቴክኖሎጂ ለማገዝና ይበልጥ ቀልጣፋና ፈጣን ፍትህ ለመስጠት የሚያስችል በዲጂታል የታገዘ የዳኝነት አገልግሎት ተግባራዊ ለማድረግ የሚያስችል መሆኑም ተገልጿል። በስምምነቱ መሰረትም ኢትዮ ቴሌኮም አስተማማኝና ደረጃውን የጠበቀ የኢንፎርሜሽን ኮሙኒኬሽን ቴክኖሎጂ መሰረተ ልማት መዘርጋት ይጠበቅበታል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬው ታምሩ እንደገለጹት በተለይም አስተማማኝ የኃይል አቅርቦት፣ የመጠባበቂያ ኔትወርክና የኔትወርክ ደህንነት ያለው ዘመናዊ የሞጁላር መረጃ ማዕከል ይገነባል ብለዋል። የዚህ ስምምነት ዋናው አላማ አስተማማኝ ሆነ ኢንፍራስትራክቸር መዘርጋት፣ ተቋማቶቹን እርስ በርስ ማገናኘት፣ ዘላቂነት እንዲኖረው ደግሞ እንደዚሁም አስተማማኝ እንዲሆን ሪደንደንሲ እንዲኖረው ማድረግ በጣም አስፈላጊ ነው ማለት ነው። መሰረተ ልማቱን እንዘረጋለን፣ ዳታ ሴንተር ይዘረጋል። እዚህ ዳታ ሴንተር ላይ ደግሞ የሚቀመጡ ዳታዎች ምናረጋቸው ልውውጦች ሁሉ ሴኩርድ መሆን አለባቸው፣ ደህንነታቸው መጠበቅ አለበት። ታውቁታላችሁ፣ የፍርድ ቤት እንግዲህ የዳኝነት ስርዓቱ በርካታ መረጃዎችን የምንለዋወጥበት ነው። ስለዚህ ሴኩርድ መሆን አለበት። ይህንንም አብሮ መሰረተ ልማቱ ሲዘረጋ የሴኩሪቲንም አስፔክት የያዘ ነው ማለት ነው። ከዛ ባሻገር ድግግሞሽ እንዲኖረው አስተማማኝ እንዲሆን የሚያስችል ኢንፍራስትራክቸር ይዘረጋል። ቀጣይነት ያለው ደግሞ 33.4 ኒርሊ 34 ሚሊዮን ደንበኞቻችን የኢንተርኔት ተጠቃሚ ናቸው፣ እንደዚሁም ስማርትፎን አላቸው። ይሄ ማለት ይህን የዳኝነት ስርዓት መሰረተ ልማቱን ከዘረጋም በኋላ የምናመጣው አፕሊኬሽን እጃቸው ላይ ባለው አፕሊኬሽን ተጠቅመው ጭምር ስማርትፎን ማለት ስርዓቱን ስንዘረጋው አፕሊኬሽኑ ስናስቀምጠው ቀጠሯቸውን የሚከታተሉበት ወይም ውሳኔያቸውን የሚያዩበት ሁሉ ይፈጠራል ማለት ነው። በተጨማሪም የኔትወርክ ኦፕሬሽን መቆጣጠሪያ ማዕከልና ሌሎችን የሚያካተተ መሰረተ ልማት የመዘርጋ ስርዓት እንደሚከናወን ገልጸዋል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት እንዳሉት የመሰረተ ልማቱ ግንባታ ሲጠናቀቅ በፌዴራል ፍርድ ቤት የሚሰጠውን የዳኝነት አገልግሎት በዘመናዊ ቴክኖሎጂ በመደገፍ አስተማማኝና ተደራሽ ለማድረግ ያስችላል። ጨምረውም ጊዜና ገንዘብን ለመቆጠብ፣ በፍትህ ስርዓት ግልጸኝነት ለማስፈን፣ ብሎም ዜጎችን በፍትህ ስርዓት ላይ እምነት እንዲኖራቸው ያደርጋልን ብለዋል። አገልግሎቱን በቴክኖሎጂ የተደገፈ በማድረግ ያሉትን የእርካታ ክፍተቶች ወይም የአገልግሎት ተደራሽነት ክፍተቶች ለመሙላት የተለያዩ እንቅስቃሴዎች እያደረግን እንገኛለን። በዛሬው ዕለት ያደረግነው ስምምነት የዚህ እንቅስቃሴ አንዱ አካል ነው። የምንሰጠውን አገልግሎት በብዙ እርምጃ ወደፊት ይወስድልናል ብለን ተስፋ የምናደርገው ፕሮጀክት ነው። ምድብ ችሎቶች የምንላቸው እርስ በርስ እንዲተሳሰሩ በመካከላቸው የሚኖረውን የመረጃ ልውውጥ በቀላሉ ከአንድ ወደ ሌላው መድረስ እንዲችል የሚያደርግ ነው። ሰዎች የዳኝነትን አገልግሎት ባሉበት ሆነው እንዲያገኙ የሚያስችል ስምምነት ስለሆነ በዚህ ረገድም አንድ እርምጃ ወደፊት ይወስደናል ብለን እናስባለን። በተጠቀሰው ጊዜ ውስጥ ፕሮጀክቱ ሲጠናቀቅ የፍርድ ቤት ጉዳይ ያላቸው ሰዎች እርካታ ይጨምራል፣ ፍርድ ቤቱን ተደራሽ ያደርጋል። ከዛ በተጨማሪ እስካሁን የነበረውን አገልግሎት ዘመናዊ እንዲሆን ያስችለናል።